بيتوبيا مسلموش زندينا برون كفتنيا يمرجا لووت كفتت لمدفن لعمتات تكتنال بطورنت مهل بتقودو هاريماوش مدرساوش سايكر يتغنين لترفوت مسناناتن لتعمموت كمنا عجلات شودرسو وداكرا لتشاقروتم يأمون دعاسنا سالت كرمنال دلو تشاتشنن زقبن بدلو تشاتشنن على اللفنم دستاو تشاتشنن لما بسر بتاتر نولك فيتناو تشاتشنن لما قافت السنفنم اهون دقمو ياقل قلوت عدماساتشن يسفا هارون دعوة هارون وقتاوينا هارون بلاس بلن بسوست يوتيوب چانالوت جمي مرو بهلو ميا مهبراوي ميديا پلاتفورم وج مالتم بفيسبوك تلغرام بتيك توك بواتساب بهلو ماماراج وج بمولواك ماتشن اماون بمرجا بدعوانا بهل لغب ميديا قبعاتي ميكا دمو يهز آنات يتاداگي وج يوتات وج يازاونت يهلو ميا برتساب كفلوچن فلاغوت ياما كلو زي جيتو وجن السنات تنمت تنال علاماتشن بمسلمو مهبرساب زند يمرجا كفتتن داينور متغاتنو هارون ينانتو دمس እኛ ጥያቄ ሆነ ያነሳን የዛሬ 78 አመት እኛ ጥያቄ ማንሳታችንን ሲያውቁ የዛሬ 2 አመት 3 አመት ነው እነሱ ጉልላቱን ያስቀምጡት ጋውዩን አካል ማስቀጥሎ ህጋውቱን መከላከል የመንግስት አላፊነትና ድርሻ አይደለም ህጋዊ አካሄዱን ተከትሎ የመጣ ቤተምነትና በህገወጥ መንገድ በጨለማ በሌሊት ከወረራው ጋር ሁለቱን አነጻጽሮ መናገር ራሱ ከመንግስት እስራኤላፊዎች ይተበቃል። ህጋዊና ህገወጥ ማነጻጸር ራሱ ያግባብ አይደለም። የሃሩን ሚዲያ አዲስ የዩቲዩብ ቻናሎችን ማለትም ሃሩን ኦክታይ፣ ሃሩን ዳ፣ ሃሩን ፕላስን ሰብስክራይብ በማድረግ ቤተሰብ ይሁኑ። ሎዳይ ዘመዶቹ በማጋራት አብረውን ይሁኑ። ሊንኮቹን ከታች ባለው ዲስክሪፕሽን ያገኛሉ። ሃሩን ሚዲያ የሙስሊሙ ድምጽ السلام عليكم ورحمه الله وبركاته የተወደዳችሁ የሃሩን ሚዲያ ተከታታዮች በዛሬው ዝግጅታችን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 አግራው መስጂድ ቦታ በትላንትናው ዕለት ጊዜ የመስጂድ አጥር ግንባታ ለማድረግ እንቅስቃሴ በሚደረግበት ወቅት የወረዳው አመራሮች ከከንቲባ ጽፈት ቤት ተደውሎልናል በሚል ግንባታው እንዲቆም ማስደረጉን ተከትሎ ሃሩን ሚዲያ ጉዳዩ የሚመለከተውን ኮልፌ ክፍለ ከተማ እስልምና ጉዳዮች ምክር ቤት በመገኘት ከዋና ስራ አስፈጻሚ ከሆኑት ከኡስታዝ ሐሽም ሽፋ ጋር ቆይታ አርገናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የሃሩን ሚዲያ አዲስ የዩቲዩብ ቻናሎችን ማለትም ሃሩን ኦክታይ፣ ሃሩን ዳ፣ ሃሩን ፕላስን ሰብስክራይብ በማድረግ ቤተሰብ ይሁኑ። ሎዳይ ዘመዶቹ በማጋራት አብረውን ይሁኑ። ሊንኮቹን ከታች ባለው ዲስክሪፕሽን ያገኛሉ። ሃሩን ሚዲያ የሙስሊሙ ድምጽ። የመስጂዱ ህጋዊ አካሄድ በተመለከተ የአካባቢው ማህበረሰብ ከ5000 በላይ በመሆን ፊርማ በማሰባሰብ ከ7 አመት በፊት ጀምሮ ጥያቄ ሲያቀርብ እንደነበር የገለጹት ኡስታዝ ሐሽም ሽፋ በዚህም የመስጂድ ቦታ እንዲሰጥ እንደተወሰነ ገልጸዋል። በቅድሚያ ሃሩን ሚዲያን ከልብና አመሰግናለን። የሙስሊሙ ጉዳይ ተከታትሎ ለህዝብ ሙስሊሙ ለማድረስ በሚያደርገው የዘውትር ልፋቱና ድካሙን ከልብ ለማመስገን እንወዳለን። የሃሩን ሚዲያ አስተዳደር አካላት የባለሙያ ስብስቦች ሁሉንም ከሃሩን ሚዲያ ጎን ለቆሙ አላህ ኸይር ጀዛቸውን ይክፈላቸው። በክፍለ ከተማችን ታሳስ 10 2016 ላይ በወረዳ 5 አግራው መስጂድ በመባል የሚታወቀው መስጂድን በተመለከተ የተከሰተው ነገር ከመዘርዘሬ በፊት በቅድሚያ ከስያሜው ጋር ተያይዞ የተወሰነ ማብራሪያ ልስጥ። አካባቢው ላይ አግራው ማህበርም ይባላል። አግራው ማህበርም ይባላልና በርካታ ሙስሊሞች በአካባቢው ላይ ይኖራሉና ለሚመለከተው የመንግስት አካል በሽዎች የሚቆጠር ፒቲሽን ፈርመው የማምለኪያ ስፍራ ያስፈልገናል የሚል ጥያቄ ካቀረቡ ወደ 7 አመት ገደማ ይሆናል። በዛን ሰዓት ያካባቢው ልዩ መጠሪያ ስም አግራው ማህበር ስለሚባል ጥያቄውን ያቀረቡት በአግራው ስለነበረ የአዲስ አበባ መስተዳደር ካቢኔም አግራው በሚል ነው ወታደር ስፍር አግራው በሚል ነው ይሄንን ስያሜ ያገኘው። ያው ወደፊት ኢንሻአላህ የስሙ ጉዳይ
በህዝበ ሙስሊሙ አማካኝነት በህጋዊ መንገድ የሚስተካከል ይሆናል። የማህበሩ ግን ስያሜና የአካባቢው ልዩ መጠሪያ መሆኑ ሊሰመርበት ይገባል። እንግዲህ ቅድም ከስያሜው ጋር ተያይዞ ለማብራራት በሞከርኩበት መንገድ የአካባቢ ማህበረሰብ መስጂድ አልነበረው። የመስጂድ ጥያቄውን ለሰባት ለስምንት ዓመት ነው ሲያቀርብ የነበረው። ከሚመለከተው አካል ጋር ከታች ጀምሮ ከወረዳ ጀምሮ እንደዚሁም ደግሞ ከአዲስ አበባ ሃይማኖት ተቋማት ጀምሮ እንደዚሁም ከአዲስ አበባ መስተዳደር የካቢኔ ውሳኔ እንዲያገኝ ለማድረግ ብዙ ዓመታትን አስቆጥሮና ተሻግሮ ነው። የአካባቢ ሙስሊም ማህበረሰብ የማምለኪያ ስፍራን ሲጠይቅ ረጅም ጊዜ ቆይቷል። ባሳለፍነው ዓመት ግን የካቢኔ ውሳኔ አግኝቶ አስፈላጊውን የመሬት ርክክብ በሰነድ ተካሂዶ እንደዚሁ ውል ተፈጽሞ በመስጂዱ ስም በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ውል ተቀባይነት ውል ተፈጽሞ ካርታም እንደዚሁ ተቀብለን በቀጥታ የግንባታ ፍቃድ በማውጣት ቦታው ግን በጣም ክረምት ከበጋ ሽታ ያለበት እንዲሁም ያለውን ተክሎች የነበሩበትና ጥሩ ሁኔታ ላይ ስላልነበረ እኛ በቀጥታ ይህን ቦታ ዝም ብለን መተን ከማጠር ችካል ማስቸከል አለብን በሚል ባለሙያ ከመንግስት ከሚመለከተው አካል መሀንዲስ ተመድቦልን ቦታው ላይ ችካል ለማስቸከል በካርታችን ወሰን ልክ ማለት ነው። ምክንያቱም ህገወጥ በሆነ መንገድ አንዲትም ካሬ ቢሆን ወደ መስጂዱ መግባት የለበትም በሚል ባለሙያ ነው በስፍራው ተኪዶ ችካል ቸክሎ አጥር ለማጠር ሙከራ ሲደረግ ይህ ነው የተከሰተው ነገር። ቦታው ላይ እንግዲህ የአመታት ጥያቄዎች ነበሩ በሙስሊሙ ማህበረሰብ። በግንባታው ሂደት እንግዲህ በአካባቢው ላይ አስተባባሪ ኮሚቴ መርጠን ሙስሊሙ ማህበረሰብ በህጋዊ መንገድ መብት ተፈጥሮለት በስፍራው በአስተባባሪ ኮሚቴው አማካኝነት የተለያዩ የግንባታ ግብአቶችን አሰባስበን ለማጠር ነው እየተሞከረ የነበረው። ከማጠራችን በፊት ቦታው ቀደም ሲል እንደገለጽኩት ጥሩ ሁኔታ ላይ ስላልነበረ ግሬደር በማስገባት አርሰ ነው። ከዛ በኋላ የአጥር የማሳረፍ እና የመገንባት ስራ ነው እየሰራን ባለንበት። ይህንን ከሚመለከተው ባለድርሻ አካል ጋር ከወረዳው ግንባታና ቁጥጥር እንደዚሁም ደግሞ ከፖሊስ ጣቢያ ጋር ተነጋግረን የፖሊስ አካላት በስፍራው እንዲገኙ አድርገን እንደዚሁም ደግሞ ከክፍለ ከተማውም አስተዳደር አካላት ጋር አስፈላጊውን ቅድመ ዝግጅት ሁሉ አድርገን ነው ታህሳስ 10 ረፋዱ ላይ ግንባታው የተጀመረው። ከወረዳው መጅሊስም ከክፍለ ከተማው መጅሊስም እዛው በስፍራው ላይ በመገኘት ነው የአጥር ግንባታውንና የወሰን ማካለሉን ጉዳይ ከህዝበ ሙስሊሙ ከአካባቢው አስተባባሪ ኮሚቴዎች ጋር በጋራ የጀመርነው። ከዛኛ በተመሳሳይ ሌላም በክፍለ ከተማ የተሰጡን አራት ቦታዎች አሉ። ሁለተኛው ቦታም ላይ እንደዚሁ አንድ ችግር ገጥሞን ስለነበር ወደዛ በሄድንበት ከወረዳ ዋና ስራ አስፈጻሚ በስልክ ተደውሎ ከከንቲባ ጽህፈት ቤት ጉዳዩ ቁም ግንባታው ቁም የሚል ነገር መጥቷል እና ለጊዜው አቆሙት እኛም እየመጣን ነው የሚል ሀሳብ ያስተላለፉት። ከዛ በኋላ በአካል እኛም ከሌላኛው ሳይት ወደዚህ መጣን። ከክፍለ ከተማው እና ከወረዳ አመራር ጋር የተወሰነ ቆይታ እናደርገናል።
ነገር ግን ያደር ግንባታው አልተጠናቀቀም ይዞታውና ስፍራው በግሬደር እየተጠረገ የተወሰኑ እንጨቶች በቆመበት ነው ግንባታው የተስተጓጎለው ጊዜያዊ የመስጂድ አጥሩን ስትገነቡ ከከንቲባ ጽፈት ቤት ተደወለ በሚል ምክንያት እንዲቆም ሲደረግ እንደ ኮልፌ ክፍለ ከተማ እስልምና ጉዳዮች ምክር ቤት የመንግስት አካልን ከማነጋገር አኳያ ያደረጉትን እንቅስቃሴ በሚመለከት ሀሩን ሚዲያ ለጠየቃቸው ጥያቄ የሚከተለው ምላሽ ሰጥተውናል። ያው በለቱ ግንባታው በቃል ሲቆም ጋይ መንገድ በተከተለ መንገድ አይደለም በደብዳቤ ወይንም በፍርድ ቤት ከዳ ወይንም ከከንቲባ ጽፈት ቤትም የደረሰን ነገር የለም። እኛ ምንድነው ያለው ጉዳይ በሚል የወረዳውን አመራሮች የመንግስት ኃላፊዎችና ከክፍለ ከተማውም የመንግስት የስራ ኃላፊዎች ጋር በጋራ የመስጂዱ አስተዋሪ ኮሚቴዎችም የመጅሊሱ አካልም ወረዳውን ክፍለ ከተማውም አንድ ላይ ተሰብስበን ነው ያወራ ነው። በክፍለ ከተማና በወረዳ የመንግስት የስራ ኃላፊዎች የተሰጠን ምላሽ ከከንቲባ ጽፈት ቤት ነው። በቀጥታ ይህን ጉዳይ የተመለከተ አቤቱታ የቀረበበት ፒቲሽን እና አቤቱታ አቅራቢዎች ያያያዙት ደብዳቤ ብቻ ነው የተላለፈላቸው። እነን ይዘው ከከንቲባ ጽፈት ቤት የመጣ አካል አለ ተብሎ ነው የተነገረን። እኛ ግን በአካል አላገኘ ነው። ከመንግስት የስራ ኃላፊዎች ጋር በነበረን ቆይታ እናጣራለን። እነዚህ ፒቲሽን የፈረሙ አካላት የአካባቢ ሰዎች ናቸው አይደሉም የሚለውን እናጣራለን። እናንተ ጋር ግን ህጋዊ ናችሁ። ሙሉ ፋይሉን አስመጥተን አሁን አይተናል። ምንም የሰነድ ክፍተት የለባችሁም እና ትቀጥላላችሁ እስከ 11 ሰዓት ወይም እስከ ምሽቱ ዛሬ ጠብቁንና ምናልባት ነገ ከነገ ወዲያ ልትቀጥሉ ትችላላችሁ። ታገሱን እንጂ ህጋዊ ናችሁ በሚል የነገሩን የወረዳና የክፍለ ከተማ። እኛም ከነበረን መልካም የስራ ግንኙነት አንጻር ችግር የለውም። እስላማዊ ጨዋነት እናከብራለን ያስተዳደሩን ሀሳብ በሚል በዕለቱ ግንባታው እንዲቆም አድርገን ጠብቀናል። ግን ነገሩ ከከንቲባ ጽፈት ቤት እንደመጣ ስናውቅ ግን በማግስቱ በትላንትና ሁለት በ11 ያው የህዝብ ጉዳይ ነው የያዝ ነው። ስለዚህ ያለ ቀጠሮም ቢሆን የባለ ጉዳዮችም ቀን ባይሆንም የህዝብ ጉዳይ ነው በሚል በቀጥታ የኮልፌ ቀራኒዮ ክፍለ ከተማ ስራ አስፈጻሚዎች ከመስጂዱ አስተባባሪ ኮሚቴ አንድ ሰው ጨምረን ወደ ከንቲባ ጽፈት ቤትና የካቢኔዎች ጉዳይ ኃላፊ አቶ ጥላሁን ወርቁ ጋር እና እንደዚሁም ከአቶ አባይነህ ጋር አቶ አባይነህ የመልካም አስተዳደር ጽፈት ቤት አስተባባሪ ናቸው። ከዚህ ከመልካም አስተዳደር አቤቱታ ዘርፍ ኃላፊም ከአቶ አባይነህ ጋር አንድ ላይ በጋራ ነው ቁጭ ብለን ጉዳዩን አንስተን ያወራ ነው። ስለዚህ ከወረዳውም የመንግስት ኃላፊ ከክፍለ ከተማውም ስራ አስፈጻሚ ዋና ስራ አስፈጻሚ ጋር እንዲሁም ከካቢኔ ጽህፈት ቤት ኃላፊ ጋር እንደዚሁም ከመልካም አስተዳደር አቤቱታ ዘርፍ ኃላፊ ጋር በጋራ ውይይቶችን አድርገናል። ከከንቲባ ጽህፈት ቤት ጋር በነበራቸው ውይይት ለቃል እቅዱ ያቀረቧቸው ጥያቄዎች ወደ 400 የሚሆኑ የአካባቢው ነዋሪዎች ፊርማ በማሰባሰብ እንዳቀረቡ እንዲሁም ከዚህ በፊት የቤተ ክርስቲያን ጉልላት እንደተቀመጠበት በሚል እንደሆነ ኡስታዝ ሀሽም ሽፋ ገልጸዋል። ከከንቲባ ጽህፈት ቤት ኃላፊና ከመልካም አስተዳደር ኃላፊ ጋር በነበረን ቆይታ እነሱ ያነሷቸው ምክንያቶች አሉ። ምንድን ነው ይሄ ህጋዊ የመስጂድ ይዞታን አስከብረን ቦታው አገልግሎት ለመስጠት እንዳይጀምር የታገደበት ምክንያት ብለን ጠይቀናል። ያቀረቡልን ምክንያቶች አንደኛ የአካባቢ ማህበረሰብ ቁጥራቸው እስከ 400 የሚሆኑ አቤቱታና ቅሬታ አቅርበዋል
የሚል ነው። ምንድነው ያቤቱታቸው ጽንሰ ሐሳብ? የልጆቻችን መጫወቻ ነው በግሪን ኤሪያነት የምንጠቀመው ነው ብለው አቅርበዋል የሚል ነው። እንደ ሁለተኛ ምክንያት ያነሱት ቀደም ሲል በዛ ስፍራ ላይ የሌላ እምነት ተከታይ ጉልላት አስፈራውበት እንደነበርም የላክነው የጥናት ቡድን ይህን ሐሳብ ይዞልን መጥቷል የሚልም ነው። እነዚህን የመሳሰሉ ምክንያቶችን ነው ያቀረቡልን። ከነዚህ ምክንያቶች ጋር ተያይዞ እኛም የራሳችንን ምላሽና ማብራሪያ ሰጥተናቸዋል። አንደኛ የኛ ህጋዊ ስለመሆናችን ጥርጣሬ ያለ ወይ የሰነድ ክፍተት አለብን ወይ ብለን ስንጠይቅ ሙሉ ለሙሉ ህጋዊ ነው፣ ምንም አይነት የሰነድ ክፍተት የለባችሁም፣ ሙስሊሙም በዚህ መሬት በማውረድ ደረጃ የሚታወቅ አይደለም፣ ስለዚህ ህጋዊነታችሁን እናምንበታለን። ታዲያ ይህ ከሆነ ህጋዊውን አካል አስቀጥሎ ህገወጡን መከላከል የመንግስት ኃላፊነትና ድርሻ አይደለም? አንደኛ ያቀረብነው ነው፣ በቂ ምላሽ ባናገኝም። ሁለተኛ ከዚህ በፊት ጉልላት ያስቀምጡ አካላት አሉ የሌላ እምነት ተከታዮች የሚለው አንድ የኮሚቴ አባል አብረውን የነበሩ እንደውም በሌሊቱ 9 ሰዓት ነው ያስቀመጡት። እኛ ጥያቄውን ያነሳነው የዛሬ 78 ዓመት ነው። እኛ ጥያቄ ማንሳታችንን ሲያውቁ የዛሬ 2 ዓመት 3 ዓመት ነው እነሱ ጉልላቱን ያስቀመጡት የሚል መረጃ በመስጠት እኛም ያነሳነው ምንድን ነው ህጋዊ አካሄዱን ተከትሎ የመጣ ቤተ እምነትን እና በህገወጥ መንገድ በጨለማ በሌሊት ከወረራው ጋር ሁለቱን አነጻጽሮ መናገር ራሱ ከመንግስት የስራ ኃላፊዎች ይጠበቃሉ። ይሄ ህጋዊና ህገወጥ ማነጻጸር ራሱ አግባብ አይደለም የሚለውን እንዲሁም ደግሞ የአካባቢው ማህበረሰብ የልጆች መጫወቻ ነው፣ ግሪን ኤሪያ ነው ብለዋል የሚባለው ማስተር ፕላኑ ያንን ያመላክት ነበር ወይ? የካቢኔ ውሳኔ ሲወስን ስንል አይ ያማ ተጣርቶ ነው አያመላክትም ነበር። ታዲያ ያንን ሽታ የሚያመጣ ቦታ ያ ወጣ ገባ የነበረ ለተለያዩ ወንጀል ሰርተው ለሚሰወሩ አካላት ምቹ የሆነውን ቦታ ሙስሊሙ ማህበረሰብ በህጋዊ መንገድ ያለምንም የሰነድ ክፍተት ቦታውን ግሬደር አስገብተን አርሰን አስተካክለን ውብ ካደረግን በኋላ ለልጆች መጫወቻ እናደርገዋለን፣ ለግሪን ኤሪያ እናደርገዋለን ማለት ይሄስ ለህዝበ ሙስሊሙ እንደው የሚመጥንና ከሞራልም አንጻር በደንብ ታይቷል ወይ ብለን ስንጠይቅ አይ ያወጣችሁት ወጪ ጉድጓድ ያስቆፈራችሁበት ግሬደር የታረሰበት ይሄ በህጋዊ መንገድ ስለሆነ ወጪያችሁ ይሸፈናል። ስለዚህ ማጠቃለያችን የሚሆነው እስከ 4000 ካሬ ድረስ ይፈቀድላችኋል፣ ሌላ ተለዋጭ ቦታ የሚሰጣችሁ ይሆናል የሚል ነው ከከንቲባ ጽህፈት ቤት የተሰጠ ምላሽ ማለት ነው። በክፍለ ከተማው መጅሊስ በኩል በከንቲባ ጽህፈት ቤት ለነበረው ጥያቄ ምላሽ እንደሰጡ የገለጹ ሲሆን በምላሻቸውም አካባቢው ላይ ሌላ ክፍት ቦታ ስለሌለ መንግስት ቆም ብሎ ውሳኔው እንዲያጤነው እንደጠየቁ ጨምረው ነግረውናል። ከንቲባ ጽህፈት ቤት ኃላፊው ይህንን ምላሽ ሲመልሱ እኛ አጥጋቢ አይደለም፣ በቂ አይደለም፣ የአካባቢው ማህበረሰብ የማምለኪያ ስፍራ የጠየቀው እዛ አካባቢ ላይ ነው። እዛ አካባቢ ላይ ደግሞ ይሄ ቦታ መሬት ባንክ የገባ ነው፣ ነፃ ቦታ ነው ተብሎ አስፈላጊው ማጣሪያ ተካሂዶ ነው ያን ቦታ ለማምለኪያ ስፍራነት መብት ተፈጥሮ ለመጅሊሱ የተሰጠ። ስለዚህ እንዲህ አይነት ጥናቶች ካስፈለገ ጉዳዩ የህዝብ ከመሆኑ በፊት ከመወሰን በፊት ሁለት ሶስቴ ደጋግሞ ማሰብ
የመንግስት የሥራ ኃላፊዎች ጉዳይ ነው። እኛ ግን ህዝቡ ዛካባቢ ላይ ሌላ መሬት የለም መሬት ባንክ የገባ ለማምለኪያ ስፍራነት በቀን 5 ጊዜ ተመላልሰን ለመስገድ ይሄ ቦታ ነው ያለው በሚል ነው የሚፈቀደው ከ2000 ሚኒመም እስከ 4000 ሆኖ እኛ ግን 1300 ገደማ ነው የተቀበልነው 1300 ለምን ለአካባቢ ማህበረሰብ የሚመጥነው ቦታ ይሄ ብቻ ስለሆነ ሌላ ቦታ ይፈለግ 2000 እናድርገው 3000 4000 እናድርገው ቢባል አካባቢው ላይ መሬት ባንክ የገባ የለም እንዲሁም የግለሰቦች መኖሪያ ያረፈበት እንጂ እንደ የቀበሌ ቤት እንኳን ላስነሳም ይባልበት አይደለም አዲስ ሰፈር ስለሆነ ማለት ነው ስለዚህ እኛ ማግኘት እስከምንችለው እስከ 4000 ካሬ ዝቅ ብለን የተቀበልነው ለማምለኪያ ስፍራነት አማካይ ነው በሚል ነው ስለዚህ አሁን በዚህ ካሬ ልክ ከወሰዳችሁ አዲስ የካቢኔ ውሳኔ አያስፈልገውም ዝም ብሎ ያተለዋጭ ቦታ ይሰጣችኋል የካሬ መጠኑ ግን ወደ 2000 ወደ 3000 ከሆነ ግን እንደ አዲስ የካቢኔ ውሳኔ ያስፈልገዋል እና ይሄን በአንድ ወር ውስጥ እንጨርስላችኋለን የሚል ነው የካቢኔ ውሳኔም በዚህ ልክ የሚፈጥንም አይደለም ካለልም እንዲሁም ደግሞ እዚህ ቦታ ላይ ከመስራት ውጪ በዙሪያው ዛው ቀጠና አካባቢ ላይ ሙስሊሙ ማህበረሰብ ጥያቄ ያቀረበው ሙስሊሙ ማህበረሰብ አማካይ የሆነ ቦታ የለም ይሄ ቦታ ብቻ ነው ያለው ስለዚህ ይሄንን የመብት ጥያቄ የሀገሪቱ ሀብት ለሁሉም ዜጎች በፍትሃዊነት የሚከፋፈል ነው መሆን ያለበትና የመብት ጥያቄ ነውና አምላኪው ማህበረሰብ የሌለበት ቦታ ላይ የአምልኮት ስፍራ ቢሰጥ ይሄ አግባብነት የሌለው አካሄድ ነው ብለን ተቃውመን ወጥተናል በአካባቢው ላይ ሌላ እምነት እንኳን ቤተ እምነት እንኳን የለም ሌላ ቤተ እምነት እንኳን የለም የሆነ የድምጽ ብክለት ወይንም ግጭት ምናምን ይፈጠራል በሚል ይሄ በደንብ ታይቶ ተጠምቶ በባለሙያዎች ያለቀለት ጉዳይ ነው ከጊዜ በኋላ በመጡ ምክንያቶች ነው ይሄን ሁሉ ሂደት ጠብቆ የመጣውን የመስጂድ ይዞታ ግንባታ እንዳይካሄድ የተስተጓጎለው የክፍለ ከተማው መጅሊስ በፍጹም የቀረቡልን ምክንያቶች አጥጋቢ አይደለም በቂ አይደለም ምክንያታዊም አይደለም በዚህ አንስማማም ብለን ነው የወጣነው ከከንቲባ ጽፈት ቤት የካቢኔዎች ጉዳይ ኃላፊ ጋር በመጨረሻም ኡስታዝ አሽም ሽፋ የአካባቢው ማህበረሰብ ባግራው መስጂድ በመሰጠቱ ደስተኛ እንደነበረ ገልጸው ነገር ግን ጊዜ ያጥሩን አትገነቡም በሚል እንዲቆም ሲደረግ ክፉኛ እንዳዘኑ እንዲሁም ህዝበ ሙስሊሙ ከጎናቸው እንዲቆም ጥሪ አቀርበዋል። والله የአካባቢው ማህበረሰብ በከፍተኛ ደረጃ ምግላላት ውስጥ ነው ያለው። ስራቸውን ጥለው ዛ ማቴሪያል በማቅረብ ሰራተኞችን በማስተባበር እንደዚሁም ደግሞ የመስጂዱን ግንባታ በመከታተል ተወሰኑ ቀናቶች በጣም ተጉላልተዋል። እንደዚሁም ደግሞ ከዛሬ ነገር መንግስት በሰጠን መልካም እድል ተጠቅመን ይሄንን የማምለኪያ ስፍራችንን እውን እናደርጋለን በሚል የደስታና የሐሴት ስሜት ውስጥ በነበሩበት ነው ይህ ጉዳይ ያጋጠመውና የተከሰተው። እና ከሞራል አንጻር ትልቅ ስብራት ነው። ኢንሻአላህ ያው ኸይር ነገር የመስጂድ ነገር የታወቀ ነው በሂደት ይስተካከላል እየጠራ ይመጣል እኛም ክትትላችንን እናጠናክራለን። የአካባቢ ማህበረሰብ ግን አሁን በከፍተኛ ደረጃ የመስጂድ የጦትና ጥረት ስላለበት በስፍራው ድንኳን ወጥሮ የሰላት ስነ ስርዓቱን እያካሄደ ይገኛል። ሀሩን ሚዲያ ወረዳ 5 አግራው መስጂድ ድረስ በመሄድ የአካባቢው ማህበረሰብ ለማናገር ያደረግነው ጥረት አካባቢው ላይ በርካታ የፖሊስ አካላት መቅረጽ አትችሉም በሚል እንዳስቆሙን ለሀሩን ሚዲያ ተመልካቾች ለመግለጽ እንወዳለን። ከዝግጅቱ ጋር ሲራጅ ሙሰማ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በ
በኢትዮጵያ ሙስሊሞች ዘንድ የነበረውን ከፍተኛ የመረጃ ልውውጥ ክፍተት ለመድፈን ለአመታት ተክተናል። በጦርነት መሃል በተጎዱ ሐሪማዎች መድረሳዎች ሳይቀር እየተገኘን ለተረፉት መጽናናትን ለታመሙት ህክምና አጀላቸው ደርሶ ወደ አኺራ ለተሻገሩትም የኡማውን ዱዓ ስናሳልጥ ከርመናል። ድሎቻችንን ዘግበን በደሎቻችንን አላለፍንም። ደስታዎቻችንን ለማብሰር በታተርነው ልክ ፍትናዎቻችንን ለመጋፈጥ አልሰነፍንም። አሁን ደግሞ የአገልግሎት አድማሳችን እየሰፋ ሐሩን ዳዋ ሐሩን ወክታዊና ሐሩን ፕላስ ብለን በሶስት የዩቲዩብ ቻናሎች የሚመሩ በሁሉም የማህበራዊ ሚዲያ ፕላትፎርሞች ማለትም በፌስቡክ፣ ቴሌግራም፣ በቲክቶክ፣ በዋትስአፕ በሁሉም አማራጮች በሙሉ አቅማችን ኡማውን በመረጃ በዳዋና በሁለገብ ሚዲያ ግብአት የሚካድሙ የህፃናት የታዳጊዎች የወጣቶች ያዛውንት የሁሉም የህብረተሰብ ክፍሎችን ፍላጎት ያማከሉ ዝግጅቶችን አሰናተን መጥተናል። አላማችን በሙስሊሙ ማህበረሰብ ዘንድ የመረጃ ክፍተት እንዳይኖር መትጋት ነው። ሐሩን የናንተው ድምጽ።